የአፍሪካ ሀገራት በመካከላቸው ያለውን ዝቅተኛ የእርስ በርስ የንግድ ልውውጥ በተሻለ መልኩ ያሳድጓል በሚል ተስፋ የተጣለበት የአፍሪካ ነጻ የንግድ ቀጠና ስምምነት በአባል ሀገራቱ ከተፈረመ 5 ዓመታት አልፈውታል። ይሁንና ኮቪድ-19ን ጨምሮ ዓለም አቀፋዊና አህጉራዊ ክስተቶች በስምምነቱ ተግባራዊነት ላይ ተጽዕኖ ስለማሳረፋቸው የአፍሪካ ንግድ ምክር ቤቶች ዋና ስራ አስፈጻሚ የሆኑት የምጣኔ ሀብት ባለሙያው አቶ ክቡር ገና ይናገራሉ። አንድ ሀገር ብቻ ነው እስካሁን ድረስ ያልፈረመ። ሌሎች በሙሉ ፈርመውታል። ከዛ ውጭ ደግሞ ወደ ስራ እንዲውል የሚያስፈልገው በየህግ መወሰኛ ምክር ቤት ቀርቦ 147 የሚሆኑ ደግሞ ሀገራት ስራውን ለማስጀመር ፈቅደው በመንቀሳቀስ ላይ ነው ያሉት። እንግዲህ በዛ ደረጃ ስንወስደው ብዙ ውጤት እንደታየና ትልቅ እርምጃ እንደተወሰደ ያሳያል። ነገር ግን ፍላጎቱ በተለይ ደግሞ መሬት ላይ ያለው የነጋዴው ፍላጎት በመጠኑም ቢሆን ይሄ ነገር ቢፋጠንለት ደስ ይለዋል እና እዛ ላይ ነው ያለነው ማለት እንችላለን። የአፍሪካ ህብረት ያወጣው መረጃ እንደሚያሳየው በህብረቱ አባል ሀገራት መካከል የሚደረገው የንግድ ልውውጥ 18% ድርሻ ይዛል። ይህም 69% ከሆነው የእስያ ሀገራትና 59% ከሆነው የአውሮፓ ሀገራት የእርስ በርስ የንግድ ልውውጥ አንጻር ሲታይ ዝቅተኛ ነው። አቶ ክቡር እንደሚሉት ታዲያ ነጻ የንግድ ቀጠና ስምምነቱ የንግድ ታሪፍ ቅናሽን ጨምሮ በሶስት ምዕራፎች የሚተገበሩ ማሻሻያዎችን በማድረግ የአፍሪካ ሀገራት የንግድ ትስስር ወደ አዲስ ምዕራፍ እንዲያሻገር ተስፋ ተደርጎበታል። ከአንድ ሀገር ወደ ሌላ ሀገር የሚሸጋገር ማንኛውም ቁሳቁስ ወይም ምርት ታክሱ እስከ 95% እንዲወርድ ይደረጋል። ማለት አዲስ አበባ ወደ ሴኔጋል የሚላከው ማንኛውም ቡናም ይሁን ሌሎችም የኢትዮጵያ ምርቶች በዛ ደረጃ ነው እንግዲህ የሚታዩት። በነገራችን ላይ የቁሳቁስ ብቻ ሳይሆን አገልግሎትም ነው። እንደ ሕክምና እንደ ማንኛውም አገልግሎት ሰጪ ላይ የተሰማሩ ኮንሰልተንት ማን ማለት እንችላለን፣ እነዚህን የመሳሰሉትም ሁሉ ያካትታል። ይህ ብቻ አይደለም ያካትተው፣ የኢንቨስትመንትንም ፕሮቶኮል ያካትታል። እርግጥ በሁለተኛው ፌዝ ላይ ነው። የመጀመሪያው ምዕራፍ ቁሳቁስና አገልግሎት ላይ ያተኮረ ሲሆን ሁለተኛው ደግሞ ኢንቨስትመንት ላይ እና ኮምፔቲቲቭነስ የተባሉ ዲስፒዩት ሰትልመንት የተባሉትን ያካትታል። የግጭት ቢኖር ወይም ስምምነት በሌለበት ጊዜ ያንን ለመፍታት የሚያስችል አንድ አይነት አሰራርም እንዲዘረጋ ሆኗል። እንግዲህ እነዚህ ሁሉ በአንድ ላይ ተያይዘው ነው AfCFTA የሚባለው። ከዚህ ውጭ ደግሞ ከአንድ ሀገር ወደ ሌላ ሀገር የሚያስኬድ ፕሮቶኮልም እንደዚሁ አብሮ እንዲሄድ ይደረጋል። እንደ አውሮፓውያን አቆጣጠር በ2018 በሩዋንዳ ኪጋሊ የአፍሪካ ነጻ የንግድ ቀጠና ስምምነት ከፈረሙ ሀገራት መካከል አንዷ የሆነችው ኢትዮጵያም የቅድመ ዝግጅት ስራዎችን በማከናወን ላይ ትገኛለች። በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ትስስር ተወካይ መሪ ስራ አስፈጻሚ አቶ ታገሰ ሙልጌታም ኢትዮጵያ የንግድ ልውውጥ ለመጀመር የሚያስችሏት የንግድ እቃዎች የውል ሰንጠረዥና የአገልግሎት ግዴታ ሰነዶች ዝግጅት ተጠናቋል ሲሉ ለአሜሪካ ድምጽ ተናግረዋል። እነዚህ ዋና በሀገር ደረጃ ዝግጅት የሚደረግባቸው እንደ ሀገርም ግዴታ የምንገባባቸው የእቃዎች የውል ሰንጠረዥና የአገልግሎት ግዴታዎች፣ እነዚህን ሰነዶች አዘጋጅተን አጠናቀናል። ከአፍሪካ ነጻ ንግድ ቀጠና ጽሕፈት ቤት ከመጡ ባለሙያዎች ጋር ሰነዱን የማጥራት ስራ እየሰራን ነው። አጠቃላይ ግን ንግዱን ለመጀመር አሁን የምልህ ያልኩህ ዶክመንቶች ለጽሕፈት ቤቱ በማስገባት እንዲጠርቁ በማስደረግ የአፍሪካ ጻሚ ቀጠና የሚኒስትሮች ምክር ቤት አለ። በዛ እንዲጠርቅ በማስደረግ ይሁንታን ማግኘት መቻል ስላለብን፣ ጎን ለጎን ግን ያው ፕራይቬት ሴክተሩ የንግዱ ማህበረሰብ እና አምራቹ እንደዚሁም አጠቃላይ ህብረተሰብ ክፍል በዚህ የአፍሪካን ጻሚ ቀጠና ስምምነት ላይ እንደ ሀገር ምን አይነት ግዴታ ውስጥና የገበያ እድል ውስጥ እየገባን ነው የሚለውን ነገር የጋራ ግንዛቤ እንዲኖር ለማስቻል በተለይም ከዩኒቨርሲቲዎች ጋር ንግድ ምክር ቤት ማህበራት ጋር በመሆን የንቅናቄ ስራዎችን እየሰራ ነው ማለት። ስምምነቱ በአሁኑ ወቅት 8 በሚሆኑ ሀገራት በቅድመ ሙከራ ደረጃ እየተገበረ ይገኛል። በሀገራቱ መካከል ያለው ዝግጅት ይለያያል የሚሉት የአፍሪካ ንግድ ምክር ቤቶች ዋና ስራ አስፈጻሚ አቶ ክቡር ገናም ተጠቃሚነቱም ቢሆን እንደየአቅማቸው የተለያየ መሆን አይቀርም ይላሉ። ነጻ ገበያ ሲባል ብዙ ጊዜ እንግዲህ ቲዎሪውም የሚለው ምንድነው? አሸናፊም ተሸናፊም ይኖራል። አንዳንድ ሀገራት የበለጸጉ ወይም ደግሞ ምርት የማምረት አቅማቸው ከፍ ያለ የሆነ የበለጠ ተጠቃሚ ይሆናሉ። እነዚህ የተወሰኑ ሀገራት ናቸው። አንደኛው ሳውዝ አፍሪካ፣ ሌላው ግብጽ፣ ሞሮኮ፣ በመጠኑም ቢሆን ኬንያም፣ አልጄሪያም፣ ናይጄሪያም መጠቀስ የሚችሉ ሀገራት ናቸው። እነዚህ የተሻለ
አቅም አላቸው ተብሎ ስለሚገመት የመጀመሪያውና ዋናው ተጠቃሚዎች ይሆናሉ ተብሎ ይገመታል። ሌሎች ደግሞ አነስ አነስ ያሉ ሀገራት አሉ። እንደ ጋምቢያ ስንወስድ በጣም አነስተኛ ሀገር ነው። ቡሩንዲ መሳሰሉ ሀገራት እነሱ ደግሞ መደገፍ የሚኖርባቸውና ለውድድር ሊዘጋጁ የሚችሉበትን እና ከውድድሩም በኋላ ሊደገፉ የሚቻልበትን ሁኔታ ለማመቻቸትም ይሞከራል። ይህም ብቻ አይደለም፣ እንግዲህ በአብዛኛው ከዛሬ ድረስ መንግስታት በታክስ ነው የሚጠቀሙት። አንደኛው ገቢያቸው እንደሚታወቀው ያ የታክስ ገቢ ይቀንሳል ማለት ነው። እንግዲህ አሁን በታሪፉ 95% በታሪፍ በወረደበት ወቅት ስለዚህ እሱንም በምንድን ነው ሊጠቃ የሚችለው የሚለውም እንደዚሁ ተጠንቶ የአፍሪኤግዚም ባንክ $1 ቢሊዮን እንግዲህ መድቧል። ኢትዮጵያ ብዙም የተጠናከረ የአምራች ዘርፍ የላትም የሚሉ አካላት ስምምነቱ ሀገሪቱን የሌላ ሀገራት ምርቶች ማራገፊያ ያደርጋታል በሚል ስጋታቸውን ሲገልጹ ይደመጣል። የዓለም አቀፍና ቀጠናዊ ንግድ ትስስር ተወካይ መሪ ስራ አስፈጻሚ አቶ ታገሰ ሙሉጌታ ግን ይልቁኑ ስምምነቱ ተወዳዳሪነትን በማሳደግ የኢትዮጵያን የገበያ ድርሻ ለማሳደግ ያግዛል ሲሉ ስጋቱን ያጣጥላሉ። ተወዳዳሪ የሆኑ ምርቶች ይመጣሉ፣ ግልጽ ነው። የእኛ አምራቾች ከሌላው የአፍሪካ ሀገር ከሚመጣው ምርት ጋር መወዳደር እንዲችሉ ማድረግ ግዴታ ነው። የእኛን ምርታማነት ሊያሻሽል፣ ተወዳዳሪነት ሊያሳድግ፣ እድል ከመክፈት ባሻገር እንደ ባለሙያ ተግዳሮት ይሆናል ብዬ አላምንም። እኔ ተጽዕኖ ይፈጥርባቸዋል ብዬ እርግጥ ነው በጣም መወዳደር የማይችሉ አምራቾች ምናልባትም ከውድድሩ ሊሆኑ የሚችሉበት ሁናቴዎች ሊፈጠሩ ይችላሉ። ግን በዛው ልክ አቅም ኖሯቸው ማምረት የሚችሉ ገበያ የሚፈልጉ አምራቾች ግን የተሻለ የገበያ እድል ይፈጥርላቸዋል። የአፍሪካ ንግድ ምክር ቤቶች ዋና ስራ አስፈጻሚ አቶ ክብሩ ገና በበኩላቸው ኢትዮጵያ ከስምምነቱ ተጠቃሚ እንድትሆን ለአምራች ኢንዱስትሪ ማደግ ትኩረት ሰጥቶ መስራት ያስፈልጋል ይላሉ። ገና ብዙ ያልጠነከሩ የኢንዱስትሪ ድርጅቶች ስላሉ እነሱን የኢንዱስትሪ ድርጅቶች እንዴት ነው የምንንከባከባቸው እና እንዴት ነው የምንጠብቃቸው የሚለው የራሱ ስትራቴጂ ሀገሪቷ ማውጣት ይኖርባታል። ዝም ብሎ ሜዳውን እንዲከፈት ብቻ ተደርጎ በራሱ ሁኔታ ይስተካከላል የሚለው አካሄድ የሚሄድ አይመስለኝም፣ የሚያዋጣም አይመስለኝም። ስለዚህ የተመረጡ ኢንዱስትሪዎች ላይ ሊሰጡ ወይም ደግሞ ሊደረጉ የሚገባቸው ድጋፎች በጣም በጣም በጠነከረና ውጤት ሊያመጣ በሚችል መልኩ መዘጋጀት መቻል አለባቸው። አለበለዚያ አሁንም ከቻይና እንደሚመጣ ሁሉ ከሌሎች አፍሪካ ሀገራት የሚመጡ ምርቶች የሀገሪቷን ኢንዱስትሪ እንዳውም ትንሿን ኢንዱስትሪ ሊያጠፉ ይችላሉ ተብሎ መገመት ይቻላል። ከኤርትራ በስተቀር ሁሉም የህብረቱ ሀገራት የፈረሙትን ነጻ የንግድ ስምምነት ወደ ተግባር ለማስገባት ትኩረት ሰጥቶ መስራት የዚህ ዓመት የአፍሪካ ህብረት ጭብጥ ወይም ቲም ሆኖ እየተሰራበት ይገኛል። 1.3 ቢሊዮን ህዝብ እንዳላት የምትገመተው አፍሪካ በአሁኑ ወቅት ጥቅል አህጉራዊ ምርቷ ከ2.7 ትሪሊዮን ዶላር በላይ መድረሱን መረጃዎች ያሳያሉ። ለአሜሪካ ድምጽ አስማማየ ነው ከዋሽንግተን ዲሲ።